ማዳጋስካራዊው አህመድ አህመድ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ፕሬዝዳንት ሆነው ተመርጠዋል። ፕሬዝዳንታዊ ምርጫው የተደረገው ዛሬ በተካሄደው 39ኛው የካፍ መደበኛ ጠቅላላ ጉባኤ ላይ ነው። ከኢትዮጵያዊው ይድነቃቸው ተሰማ ተረክበው ካፍን ለ29 ዓመታት በፕሬዝዳንትነት ያገለገሉት ካሜሩናዊው ኢሳያቱ በማዳጋስካራዊው አህመድ አህመድ በመሸነፍ ስልጣናቸውን አስረክበዋል። ማዳጋስካራዊው አህመድ አህመድ ከ54ቱ ድምፅ 34ቱን በማግኘት ነው በቀጣይ 4 ዓመታት ካፍን ለመምራት ያሸነፉት። ይህም የመጀመሪያው ማዳጋስካራዊው የካፍ ፕሬዝዳንት ያደርጋቸዋል። ኢሳያቱ በድጋሚ ካፍን ለአራት ዓመታት በፕሬዝዳንትነት ለመምራት ያሸንፋሉ ተብሎ ቢጠበቅም አልተሳካላቸውም። የ57 ዓመቱ ማዳጋስካራዊ አህመድ አህመድ በቀጣይ የአፍሪካ እግር ኳስን ለማሳደግ በርካታ የቤት ስራዎች ይጠብቋቸዋል። በእስካሁኑ ቆይታ ካፍን አብዱልአዚዝ አብዱላይ እና አብዱልአዚዝ ሙስጠፋ ከግብፅ፣ አብዱል ሐሊም መሐመድ ከሱዳን፣ ይድነቃቸው ተሰማ ከኢትዮጵያ እንዲሁም ኢሳያቱ ከካሜሮን መርተውታል። ካፍን በፕሬዝዳንትነት ካገለገሉት መካከል ተሰናባቹ ኢሳያቱ ለ29 ዓመታት በመምራት የሚስተካከላቸው የለም። ለኢትዮጵያና ለአፍሪካ እግር ኳስ ኮንፌዴሬሽን መመስረት ትልቅ ሚና የተጫወቱት ይድነቃቸው ተሰማ ደግሞ ካፍን ለ15 ዓመታት በመምራት ሁለተኛው ሰው ናቸው ሲል ኢዜአ ዘግቧል።